تناستلن تملكات تشين يمسكرم زتاني ولت شاس راس بات عم تمرد سيناو تلفزيون يمشي طول الساعة زيناو تيجي كربيالو كزيناو تجار سلمون جسنين عبراتون قيوم أرست زينا إثيوبيا كسبعة متو بلا يمي هنا حزب برهنة توسط عند ميجين عند طلعت عمل الكتاب يا كوريدر لماتنا شوتش يمسد عشوة تكي من ورابيت يتنا شوتش ينروه هني تعلق جنازة بنو يميل كريتها كربابت በቅርቡ በተደጋጋሚ የተሰማው የመሬት መንቀጥቀጥ የንዝረቱ መነሻ የሆነው የአፋር ነዋሪዎችን ጨምሮ በርካቶቹ ስጋት ላይ መጣሉ ተገለጸ። ከውጭ በሶማሊያ መቋዲሾ ውስጥ ካፌ ላይ በደረሰ ያጥፍቶ ወጠፊ ጥቃት 7 ሰዎች መገደላቸው ተገለጸ። የተባበሩት አረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናሃያን በመጪው ሳምንት ሰኞ በሩሲያ ጉብኝት ሊያደርጉ መሆኑ ተሰምቷል። أنهينا ليلوش أجر أستنا يبهر مارو من رجاجين يجكر بيعلو هندت كتاتلون قاب زالن. إتوبيا كسوام توبلا يمي هنا حزب برهنة أستنا ميجين أن ترى ثمل كتم. ينن أهذي فايدة رجوت ناتو بإتوبيا باتك على يحزب كتر كسمانة 6 مليون بلا يمي هنا حزب برهنة أست أميرور ناتشو تبلوال. ين أهذي فايدة رجوت ناتو بإتوبيا كاتك على يحزب كتر كسمانة 6 مليون بلا يمي هنا حزب برهنة أست أميرور ناتشو تبلوال. የተባበሩት መንግስታት ድርጅት የልማት ፕሮግራም ባወጣው ሪፖርት ባለም አቀፍ ደረጃ ከ1.1 ቢሊዮን የሚበልጡ ሰዎች በአስከፊ ድህነት ውስጥ እንደሚኖሩ አስታውቋል። ኢትዮጵያ ጨምሮ 5 ሀገራት በከፋ ድህነት ውስጥ የሚገኙ ከፍተኛ ህዝብ ቁጥር ያላቸው ሀገራት መሆናቸው የኦክስፎርድ የደህነትና ሰብአዊ ልማት ኢኒሼቲቭ በሪፖርቱ አስታውቋል። ከተጠቀሱት 5 ሀገራት ህንድ፣ ፓኪስታን፣ ኢትዮጵያ፣ ናይጄሪያና ዲሞክራቲክ ሪፐብሊክ ኮንጎ ከ1.1 ቢሊዮን ድሆች መካከል ግማሽ ያህሉን እንደሚሸፍኑ የዓለም ሁለገብ የደህነት መረጃ ሪፖርት አመላክቷል። ይህንን ተከትሎ ከአፍሪካ ሀገራት ኢትዮጵያ 86 ሚሊዮን በደህነት ውስጥ የሚኖሩ ዜጎች በመያዝ ቀዳሚ ስትሆን ናይጄሪያ 74 ሚሊዮን እና ዲሞክራቲክ ሪፐብሊክ ኮንጎ 66 ሚሊዮን ዜጎች በመያዝ ይከተላሉ። በመሆኑም የደህነት መጠን በጦርነት ውስጥ ባሉ ሀገራት በሶስት እጥፍ ከፍ ያለ መሆኑ እና ሪፖርቱ የመኖሪያ ቤት እጥረት፣ የአካባቢ ጽዳት፣ የኤሌክትሪክ አቅርቦት፣ የምግብ ማገዶ፣ የተመጣጠነ ምግብና የትምህርት ቤት ክትትልን የመሳሰሉት መስፈርቶች እንደ ደህነት አመላካችነት መጠቀሙ አስታውቋል። በጥራቱ መሰረት 1.1 ቢሊዮን የዓለማችን ህዝብ ዘርፈ ብዙ ደህነት ውስጥ እየኖረ ሲሆን ከነዚህ 455 ሚሊዮን የሚሆኑት በግጭት ውስጥ የሚኖሩ ናቸው ተብሏል። የኮሪደር ልማት ተነሾች የሚሰጣቸው ተተኪ መኖሪያ ቤት የተነሾች የኑሮ ሁኔታን ያላገናዘበ ነው የሚል ቅሬታ ቀረበበት። የአዲስ አበባ ከተማ አስተዳደር በከተማዋ እየለማ የሚገኘው የኮሪደር ልማት አስመልክቶ በህዝብ መካከለ የተፈጠረውን ውዥንብር ያጣራል ያለውን ህዝባዊ ውይይት ያካሄደ ሲሆን በውይይቱ በርካታ ጥያቄዎችን ተነስተዋል። የውይይቱ ተሳታፊዎች ለልማቱ ተነሾች የሚሰጣቸው ተተኪ መኖሪያ ቤት የተነሾችን የኑሮ ሁኔታ ያላገናዘበ ነው የሚልና ሌሎች ጥያቄዎች በከተማ አስተዳደሩ ምላሽ ተሰጥቷል። ሳያሳሽናፊ ተጨማሪ ያለው ከቅርብ አመታት ወዲህ በአዲስ አበባ ከተማ የፈረሰ መንገድ አሊያም ሰፈርና መንደር ላለፉት 2 እና 3 አመታት መመልከት የተለመደ ሆኗል። ለነዚህ መንገዶች መፍረስ የሰፈሮችና መንደሮች መፍረስ ዋነኛው ምክንያት ደግሞ የመንግስት የኮሪደር ልማት አሊያም የወንዝ ዳር ፕሮጀክት ነው። በዚህ ልማት ምክንያት በርካታ መንደሮች ሲፈርሱም ቆይቷል። ይህ የመንግስት የልማት ተግባር ግን በተለያዩ አካላት ተቃውሞችን ሲያስነሳ ቆይቷል። ዋነኛው የትችት መነሻ የሚነሳው ልማቱ የማህበረሰቡን የኑሮ ሁኔታ ያላገናዘበ ነው የሚል ነው። በከተማዋ እየተካሄደ ያለው የኮሪደር ልማት በህዝቡ መካከል የጠራና ግልጽ የሆነ መረጃ ባለመኖሩ ውዥንብር የፈጠረ ሲሆን የከተማ አስተዳደሩ የተፈጠረውን ውዥንብር ለማጥራት ህዝባዊ ውይይት ጥቅምት 8 ቀን 2017 ዓመተ ምህረት አካሂዷል። በውይይቱ የተገኙ ተሳታፊዎች ከልማቱ ጋር ተያይዞ በርካታ ጥያቄዎችና ቅሬታዎችን ለከተማ አስተዳደሩ አቅርበዋል። በመድረኩ አቤቱታ ካቀረቡት በተጨማሪ ያመሰገኑ እና ልማቱ እንዲቀጥል የጠየቁም ነበሩ። ለከተማ አስተዳደሩ ከቀረቡ ጥያቄዎች መካከል በአዲስ አበባ የኑሮ ጫና ባየለበት በዚህ ወቅት ኢኮኖሚውን ከማረጋጋት ለሚን ኮሪደር ልማት ላይ ብቻ ትኩረት ተደረገ፣ በልማቱ ምክንያት ለረጅም ጊዜ ከቆዩበት አካባቢ የተነሱ ዜጎች ማህበራዊ መስተጋብራቸው እየተናጋ ስለሆነ መንግስት እንዴት ይመለከተዋል የሚሉ ይገኛሉ። ምግብ ያስፈልጋል ሰዎች ከዛ ቀጥሎ ልብስ ያስፈልጋል ከዛ ሶስተኛው ነው መጠለያ ነው። እነኚህ መከነኚህ መሰረታዊ ጉዳዮች አንደኛው የምግብ ችግር የለም ወይ አዲስ አበባ ከተማ ውስጥ? ድህነቱ አልከፋም ወይ አዲስ አበባ ከተማ ውስጥ? ይሄን ማህበረሰብ ከኮሪደር ልማቱ ይልቅ የዕለት ጉርሱን ሸፍኖ የሚበላበት ነገርስ አያስፈልገውም ወይ? እየየ ሲዳላ ነው ይባላል። ይህንን ማየት ተገቢ ነው። በአንድ ቤት ውስጥ ለምሳሌ
كراي بيتوس إيطاليا يسويش كبر كنتيبا عندي سبسبون زيو نجراون نبرة بات آماس شجاري نورو لا يمينورو إن بتكينينة يمينورو سويش يتاسبا اللو بلوت نبرة قدم جن أتو وركو أنتو تلاون وركون دجالسو يعني لنكات تانشلم بلوان زيكوش ماشيم የቤተ ማግኘት ነጻነት መብት አላችሁ በሕገ መንግስቱም ተደንግጓል አንቀጽዋን ባላውቃት እናንተ ታውቋታላችሁ ነገር ግን ይሄ ህዝብ በትክክል የቤተ ማግኘት መብት በተለይ የመንግስት ሰራተኞች ጓደኛዬ ደግ ጠክሶታል ከ1997 ዓመተ ምህረት ጀምሮ የቆጠቡ ሰዎች እንደገና 1900 2005 ዓመተ ምህረት ይመስለኛል ድጋሚ ቆጥቧል ያን ክቡር ከንቲባ እንዴት ያዩታል በ2011 ዓመተ ምህረት መጨረሻ አካባቢ ክብር ጠቅላይ ሚኒስትር ሲናገሩ አንዴ ተናገሩት ነገር አለ ከዚህ በኋላ በዚህ ከተማ ላይ ከይዞታው ላይ ተፈናቃይም ተሳዳጅም የለም ብለው ነበር ለማቶች ሲኖሩ እዛው ዜጎች ባሉበት ይለማል የሚል ንግግር አቀረበውልን ነበር ግን አሁን በመናየው ተጨባጭ ዜጎች ወደ ተለያየ ቦታ እየሄዱ ነው ለመልካም ነው ይሁን ግን ባለው ተጨባጭ እዛው ዜጎች ባሉበት በኖሩበት በተወለዱበት ቦታ ላይ ለማቶም ማካሄድ የሚቻልበት አማራጮች የሉም ወይ እነዚህ በደንብ ቢታዩ ነው ሌላው ለተነሺዎች የሚሰጡ ተተኪ መኖሪያ ቤቶችም የተነሺዎችን የኑሮ ሁኔታ ግንዛቤ ውስጥ ያላስገባ እንዲሁም ለአካል ጉዳተኞች ታሳቢ ያላደረገ ነው የሚል አበቱታም ተነስተዋል ከተነሱ ጥያቄዎች መካከል የተወሰኑት እንደሚከተለው ቀርበዋል በዋናነት የተሰሩ ስራዎች ብዙ ናቸው ነገር ግን የተዘነጉ የከተማችን ነዋሪዎች አሉ ብለን የምናምነው አንደኛ የግለሰብ ተከራዮች ናቸው እነኚህ የግለሰብ ተከራዮች በአንድም በሌላ ቀደም እንደተባለው የኮንዶሚኒየም ቁጠባ ያደረጉ ነገር ግን መብታቸው ያልተከናወነላቸው ናቸው እንዲሁም በመሃል አካባቢ የሚኖሩ ሰራተኞች ከመሆናቸው አንፃር የሚከራዩት ቤት የለምና አንዳንዶችም ከስራ መፈናቀል እየደረሰባቸው ነው ያለውና በዚህ ላይ አጽንኦት ሰጥተው ማብራሪያ ቢሰጡን ለማለት ወዳለሁኝ ዓለም አቀፍ ተቀባይነት ያላት ከተማ እንድትሆን የተደረገው ጥረት ወንቱ መስተዳደሩ አጠቃላይ ሊመሰከን ይገባል ነው ምንለው ነገር ግን ትንሽ ስተቶች ደግሞ ያሉ ማለት አይደለም ስተቶችም አሁን አጉልተን መናገር ያለብን ይመስለኛል ተፋናቃዮች ባንዳንድ አካባቢዎች ለምሳሌ እኛ ኮሚቴ አዋቅረን አሴስመንት የሰራንባቸው አካባቢዎች አሉ መሰረተ ልማት ያልተሟላላቸው መብራት ውሃ መጸዳጃ የሌለባቸው ኮንዶሚኒየሞች አሁንም አሉ ፕሮጀክቱ በሚጀመርበት ጊዜ ታዘብኩትን ክቡር ከንቲባ በጣም እንዲከታተሉ ይፈልጋለሁ ከለጋር እርሶ ጽፈት ቤት ጋር የተገነባው መንገድ ወይም ትልቁ አስፋልት ቸርቸር ጎዳና አራት ጊዜ ፈርሶ ሲሰራ አይቻለሁ እንዳውም አሁን ምንድነው እየተደረገ ነው ወደ ሲቪንቶነት ተለውጧል ያ አራት ጊዜ የተሰራው ስራ በምን ድክመት ነው ከኢንጂነሮች ድክመት ነው ወይስ ከማስተር ፕላን ድክመት ነው ወይስ ከማቴሪያሉ ድክመት ነው ይሄ ለይቶ ቢታይልን ቆንጆ ነው በቀጠለው የቤት ፈረሳ በንግድ ቦታቸው ላይ የተሰማሩ አካላት የንግድ ቦታቸው በመፍረሱ ምክንያት ንግዳቸውን አቁመው ለኪሳራ የተዳረጉም እንደሚገኙ በመድረኩ ተገልጿል ንግድ ቅስቀሳ የሚደረገው በአስፋልት ዳርና ዳር ነው መኖሪያ ቤቶች አሉ ሳይሆን የንግድ ቦታዎችም ይፈርሳሉ ስለዚህ በዚህ በንግድ ቦታዎች ላይ ደግሞ ቀድም ከፕሬዘንቴሽኑም አንዳንድ ያልተገለጹ ነገሮች ስላሉ እሱ ላይ ጥያቄ ለማቀርብ ነው ብዙ ነጋዴዎች ከስራ ገበታ ውጭ ሆነዋል ለብዙ አመታት የገነቡት የገበያ ትስስር ተበጥሷል በዛ ላይ ያልሰሩበት ግብር እንዲከፍሉ እየተገደዱ ነው ይሄ እንዴት ማስተካከል ይቻላል
የከተማ አስተዳደሩ ለተነሱ ጥያቄዎች በሰጠው ምላሽ ከመጀመሪያው ዙር የኮሪደር ልማት በመማር በልማቱ ከመነሱ የህብረተሰብ ክፍሎች ጋር ህዝባዊ ምክክሮችን ያካሄደ ክፍተቶችን ይያረመ እንደሚገኝም ገልጿል። በመድረኩ የተገኙት የከተማዋ ከንቲባ ወይዘሮ አዳነች አበበ ልማቱ ህዝብን ሜዳ ላይ የምጥል ሳይሆን ቅድሚያ ለህዝብ የሆነ ድሃ ተኮር ልማት ስለመሆኑም ነው በሰጡት ማብራሪያ የተናገሩት። በከተማ አስተዳደሩ አመራሮች የተሰጡ ምላሾች እንደሚከተለው ቀርበዋል። አንድን ከተማ ለማልማት እንቅስቃሴው የሚደረግበት ጊዜ ሁሉ ሬዚስታንሶች ይኖራሉ። ያው ኢትዮጵያውያን የተለያዩ ባህሎች ነው ያለን፣ ለውጦች ቶሎ ከመቀበል አንፃር የማንገራገር ሁኔታዎች ሊያጋጥሙ ይችላሉ። የሚገርም ባህል ግን አለን። አሁን ማያቸው ምልታዘባቸው ልማቶቹ ካለቁ በኋላ እጅግ በጣም ሰፊ አድናቆት አላቸው። መስቀል አደባባይ ሲጀመር ብዙ አልባልታዎች ብዙ ከዚህም ከዚያም የሚረጩ ልማቱን ሊያስቆም የሚችሉ እንቅስቃሴዎች እንደነበሩ እናስታውሳለን። ተሰርቶና አልቆ ለህዝብ ክፍት ሲሆን ደግሞ ያለውን ስሜት እያየን ያለ ነው። ዛሬ ምን ያክል ስሜት እንዳለ ምን ያክል ደስታ እንዳለ እንረዳለን። በተመሳሳይ አድዋም እንደዚሁ ነው። እዚህ ያለው መታሰቢያ ሲለማ እንቅስቃሴ ሲጀመር የነበሩት ነገሮች እናስታውሳለን። አሁን ባለው ነባራዊ ሁኔታ ደግሞ ይህንን ልማት ለህዝብ ክፍት ስናደርግ ምን ያህል ደስታን እየፈጠረ እንደሆነ ፐብሊኩ ምን ያህል እየተደሰተበት እንደሆነ እናያለን። ከተማችን ካላት ገጽታ ካላት አገራዊ አጉራዊ ዓለም አቀፍ ኃላፊነት አንፃር ይህ ከተማ ለከኛ አጋ ሁኔታ ጋር አይመጥንም፣ መቀየር አለበት። ብልጽግናችንን የሚያሳይ ስራ መሰራት አለበት። ሆኖም ግን በሂደቱ ደግሞ ትኩረት ማግኘት ያለባቸው ጉዳዮች አሉ። ወዴት ነው እኛ በልማቱ ምክንያት ተባባሪ ስንሆን የት ነው የምታሰፉ? ምንድን ነው ለእኛ የተዘጋጀው? ምንድን ነው የሚሟላልን? እንዴት ነው ከዚህ መጠቀም ያለብን? የሚል ሰዋዊ የሆነ ጤናማ የሆነ ጥያቄ አንስተዋል። እነዚህን በሙሉ በየመድረኩ የተነሱትን ጉዳዮች ወስደን ትክክል ነው፣ እንደዚህ አይነት ሰው ተኮር የሆኑ ጥያቄዎች አግባብነት አላቸው። ህዝቡም የመረጠው ብልጽግናን ብሎ የመረጠው ሐሳብ አንስተናል። ሐሳባችንን እና በወቅቱ የነበረ ተጨባጭ ተግባራዊ ድርጊቶቻችንን አይቶ ህዝቡ ይሄ ከሆነ ብልጽግና ይጠቅመናል፣ ይሄ የተናገረውን ነገር ይሄ በጽሁፍ ያቀረበውን ነገር መስራት የሚችል ከሆነ ውጤት የሚያመጣ የሚችል ከሆነ በሚል መርጦናል። ይሄ ህልሞቻችንን ተግባራዊ ለማድረግ በሄድንበት ርቀት ውስጥ ትልቅ ትኩረት የሰጠነው ሰው ተኮር ነው። ሰውን ያከበረ ይሁን ስራው። ልማቱ የምንሰራው ስራ በሙሉ ሰውን ያስቀደመ ይሁን፣ ሰውን ያከበረ ይሁን። በአማራ ክልል በዳኞች ላይ እየተፈጸመ ያለው የዘፈቀደ እስር በአስቸኳይ እንዲቆም የክልሉ ዳኞች ማህበር አሳሰበም። በአማራ ክልል እየተፈጸመ ያለው የዳኞች እስር፣ ማዋከብና መሰል ኢሰብአዊ ድርጊቶች ካለፈው አንድ ዓመት ወዲህ ተባብሶ ቀጥሏል ያለው የአማራ ክልል ዳኞች ማህበር ድርጊቱን አስመልክቶ ባወጣው መግለጫ አውግዟል። የዳኞች ነጻነት መብት ህገ መንግስታዊ መብትን የተደነገገ ቢሆንም ይህንን አክብሮ ከመንቀሳቀስ አኳያ መንግስት ዳተኝነት እየታየበት ነው ሲሉ የከሰሰው ማህበሩ ጉዳዩ አሳሳቢ ሆኖ ሲል አሳውቋል። ማንኛውም ጥፋት ያለበት ግለሰብ በህግ አግባብ ተይዞ የማጣራት ስራዎች ይከናወንበታል የሚለው መሰረታዊ የህግ ሂደት በጣሰ መልኩ ዳኞችን በአደባባይ ማሰር አስሮም ያለ ፍርድ ማቆየት በክልሉ ተባብሶ የቀጠለ ጉዳይ ነው ሲል ወቀሳ አቅርቧል። አሁን ላይም 8 ያህል ዳኞች ያለምንም ፍርድ ሂደት ታስረው ይገኛሉ ያለው ማህበሩ ይህ አካሄድ ፍትህን ለማረጋገጥ በሚሰራው ስራ ላይ ጥላ የሚያጠላ መሆኑ ጠቁሟል። የሰው ልጆች ነጻነት እንዲከበር ዘላቂ ሰላምና የኢኮኖሚ እድገት እንዲመጣ የዳኝነት ነጻነት መጠበቅ መሰረታዊ ጉዳይ መሆኑ በማንሳት የታሰሩ አባላቶች በአፋጣኝ እንዲፈቱ አሳስቧል። ዜናዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ በቅርቡ በተደጋጋሚ የሚሰማው የመሬት መንቀጥቀጥ የንዝረቱ መነሻ የሆነው የአፋር ነዋሪዎች ጨምሮ
በርካቶች ስጋት ላይ መጣሉ ተገለጸ። የአፋር ክልልን በተለያዩ አካባቢዎች ሰሞኑ በተደጋጋሚ የመታው የመሬት መንቀጥቀጥ የነዋሪዎቹ ስነ ልቦና እያወከ መሆኑ ሲገለጽ፣ አደጋው በደረሰባቸው አካባቢዎች ከንዝረቱ አልፎ ጉዳት እያደረሰ መሆኑ ተሰምቷል። በአካባቢው በየዕለቱ መሬት መንቀጥቀጥ እንዳለ የአካባቢው ነዋሪዎች የገለጹ ሲሆን፣ ንዝረቱ በአዲስ አበባ ከተማ በተለያዩ አካባቢዎች በተደጋጋሚ ተሰምቷል። ሀብታም አያሌው ሰሞነኛ የመሬት መንቀጥቀጥና በአዲስ አበባ በተደጋጋሚ የተሰማው ንዝረት በሚመለከት ተከታዩን ዘገባ አዘጋጅታለች። ከሰሞኑ በኢትዮጵያ በአፋር ክልልና በአዋሽ አርባ የመሬት መንቀጥቀጥ የተከሰተ ሲሆን የመሬት መንቀጥቀጥ ንዝረቱም እስከ አዲስ አበባ ድረስ ዘልቆ ተሰምቷል። በመሆኑም በአፋር ክልል የተለያዩ አካባቢዎች ሰሞኑን በተደጋጋሚ የተከሰተው የመሬት መንቀጥቀጥ የነዋሪዎቹ ስነ ልቦና ማወኩ ተሰምቷል። አደጋው የደረሰባቸው አካባቢ ነዋሪዎች እንደሚሉትም የመሬት መንቀጥቀጥ ንዝረቱ በየቀኑ ተደጋግሞ ከመሰማትም አልፎ ጉዳትም እያደረሰ ነው ብለዋል። በክልሉ ጥቅምት 6 ቀን 2017 ከምሽቱ 5 ሰዓት ከ11 ደቂቃ በድጋሚ በከፍተኛ መጠን የተሰማው የመሬት መንቀጥቀጥ የኤሌክትሪክ ምሰሶ በመጣሉ የእሳት አደጋም መፈጠሩን ነዋሪዎች ጠቅሰዋል። የተሰማው የመሬት መንቀጥቀጥ ንዝረትም ከትላንት በስቲያ ሌሊትና ትላንት ማለትም ጥቅምት 6 2017 ሌሊትና ጥቅምት 7 ቀን ትላንት እኩለ ቀን አዲስ አበባ ድረስ ዘልቆ ተሰምቷል። በጣም ከፍተኛ ንዝረት ነበረው። አዋሽ ከተማ ላይ ይህን ሆኗል። ወረር የሚባል ከተማ መስተዳደር አለ። እዛ ላይ የመብራት ፖሎች ወድቆ እሳት አደጋ ተፈጥሯል። ያ እሳት አደጋ ደግሞ ከፍተኛ ቃጠሎ ውስጥ ፈጥሯል እና አካባቢ ቤቶች ተቃጥሏል። አካባቢ ማህበረሰብ ላይ ጉዳት ደርሷል። ትምህርት ቤቶች ላይ ትምህርት ቤቶች አደጋ ውስጥ ናቸው። ትምህርት ቤቶች ተሰነጣጥቋል። አብዛኛው ትምህርት ቤቶች ከአዋሽ ሰንጣሌ ላይ አሁን መማር ማስተማር ሂደት ውጭ ላይ ነው እየቀጠሉ ያሉ መንቀጥቀጦች እና የተለያዩ ነገሮች ስጋት ገብቷል። በአፋር ክልል የኦሮሚያ ክልልና አማራ ክልሎች አዋሳኝ አካባቢዎች ባለፉት 11 ቀናት ተደጋግሞ እየተከሰተ ያለው የመሬት መንቀጥቀጥ በተለይ በአፋር ክልል የነዋሪዎችን ሕይወት እያወከ ይገኛል ተብሏል። የአዋሽ ፈታሌ ወረዳ አዋሽ 7 ኪሎ ከተማ ነዋሪዎች እንደሚሉት አሁን በየዕለቱ በአራት ሰዓታት ልዩነት የመሬት ንዝረቱ በከፍተኛ ስሜት ማስተናገድ እየተለመደ ከመምጣቱ ይልቅ አደጋዎችን ማስከተል መጀመሩንም ስጋት ውስጥ እንዳስገባቸው ተናግረዋል። በተለይ ከትላንት በስቲያ ጥቅምት 6 ቀን 2017 ሌሊት 5 ሰዓት አንድ አካባቢ ተከስቷል የተባለው ርዕደ መሬት አስደንጋጭና ከባድ ነበር ብለዋል። ዛሬ ቀን ከቀኑ 6 ሰዓት አካባቢ ነው የተከሰተው። ትናንትና ማታ ግን 5 ሰዓት ከ11 ደቂቃ አካባቢ የጀመረው ትንሽ ከበድ ያለ ነበረ። ከዛ በኋላ ግን ንዝረቱን አላቆመም፣ እንደመጀመረው አልነበረም። የትናንትና ማታ አዋሽ አርባ አካባቢ ያስከተለው ነገር የለም፣ ግን በየቀኑ በየቀኑ ቀንም ሌሊትም እንዳለ ነው። የማታው ማለት ነው እጅግ አደገኛ ነበረ። ወላሂ ለምለኛ ጋር በተለይ ሰው 4.6 ነው ይላል። 4.6 ንዝረቱ አዲስ አበባ ላይ እኛ ጋር ደግሞ 4.8 ነው ያለው እና በጣም ከፍተኛ ነው። በተለይና የጆፋን ተራራ ነበር ይህ ማወቅ አስከተለው እና እጅግ አደገኛ የሆነ መንቀጥቀጥ ነበረ። ይኸው የመሬት መንቀጥቀጥ አዲስ አበባ ድረስ ከፍተኛ ንዝረት አስከትሎ በርካቶችን አስደንግጧል። በተመሳሳይ በትላንትናው ዕለት ከቀኑ 6 ሰዓት ከምሽቱ 12 ሰዓት ገደማ እንዲሁም በድጋሚ ምሽት 4 ሰዓት ንዝረቱ በአዲስ አበባ ከተማ የተለያዩ ሰፈሮች ተሰምቷል። ይህም በትላንትናው የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.6 አካባቢ እንደሆነ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ለብሔራዊ ቴሌቪዥን ጣቢያው አረጋግጠዋል። በአካባቢው ያለው የመሬት መንቀጥቀጥም እንቅስቃሴ አሁንም እንዳልቆም ያስረዱት ባለሙያው በአዋሽ ፈታሌና ሳቡሬ ከተማ መካከል ላይ ያለው የቅልጥ አለት እንቅስቃሴ እስከ ቀጠለ ድረስ የመሬት መንቀጥቀጡ ክስተት የመቀጠል እድል እንዳለውም ጠቁመዋል። በመሆኑም የትላንትናውን ጨምሮ ከሰሞኑ ብቻ 3 ጊዜ የተከሰቱት የመሬት መንቀጥቀጦችን ተከትሎ ለአዲስ አበባ ትላልቅ ህንፃዎች ስጋት እንዳላቸው የዘርፉ ባለሙያዎች እየገለጹ ይገኛሉ። ስለሆነም አዲስ አበባና እንደ አዋሽ ካሉ የርዕደ መሬት በከፍተኛ ደረጃ ሊያጠቃቸው ከሚችሉ ቦታዎች አቅራቢያ ያሉ ህንፃዎች በከፍተኛ ሁኔታ ለአደጋ ተጋላጭ ናቸው ተብሏል። የመሬት መንቀጥቀጡም አሁን ካለበት ከፍ ብሎ በሬክተር ስኬል ከ5.5 በላይ ርዕደ መሬት ቢከሰት አደጋ መድረሱ አይቀርም ሲሉ ባለሙያዎች ገልጸዋል። በመሆኑም መደረግ ያለበት መረጃን በማስደገፍ መተንተንና መፍትሄ ማስቀመጥ ያስፈልጋል ብለዋል። የትግራይ ነጻነት ፓርቲ አባላቶቼ በትግራይ ክልል አስተዳደር በተለያዩ ዞኖች እየተገደሉና እየታሰሩብኝ ነው ሲል ከሰሰም። በትግራይ ክልል የሚንቀሳቀሰው የትግራይ ነጻነት ፓርቲ አባላቶቼ በትግራይ ክልል አስተዳደር በተለያዩ ዞኖች እየተገደሉ፣ እየተሰቃዩ፣ እየታፈኑና እየታሰሩብኝ ነው ሲል ባወጣው መግለጫ ከሷል። በትግራይ ክልል ሰላማዊ ፖለቲካ ትግል ማድረግ አስቸጋሪ ሆኗል ያሉት የፓርቲው ሊቀመንበር ዶክተር ደጀን መዝገበም ፓርቲያችን የብልጽግና ተላላኪ ነው የሚል ውሸት እየተለጠፈ አባላቶቻችንና አመራሮቻችን ብቻ ሳይሆን ቤተሰቦቻቸው ጭምር ከባድ ህይወት እያሳለፉ ነው ብለዋል። ኢሳያስ አሸናፊ ተጨማሪ ዘገባ አለው።
ሁለት አመት ሙሉ አውዳሚና ደማፍሳሽ ጦርነት የተካሄደበት የትግራይ ክልል ጦርነቱ በፕሪቶሪያው የሰላም ስምምነት ከተጠናቀቀ በኋላ በክልሉ ሰላም ሰፍኖ መረጋጋቶች ቢስተዋሉም የፖለቲካ ውጥረቶች ግን ዛሬም ድረስ ቀጥለዋል። በህውሃት አመራሮች መካከል የተፈጠረው ልዩነት ከፍተኛ ውዝግብ የፈጠረ ሲሆን በፓርቲው አመራሮች መካከል በሰከነ ፖለቲካዊ ንግግር ችግሮቻቸው ይፈታል ተብሎ ቢጠበቅም ዛሬም ድረስ ያለ ስምምነት እርስ በርስ እየተካሰሱ ቀጥለዋል። ይህ በእንዲህ እንዳለ የትግራይ ነጻነት ፓርቲ ባወጣው መግለጫ በክልሉ ሰላማዊ የፖለቲካ እንቅስቃሴ ማድረግ ፈተና መሆኑን ገልጿል። ፓርቲው ባወጣው መግለጫ አባላቶቼ በትግራይ ክልል አስተዳደር በተለያዩ ዞኖች እየተገደሉ እየተሰቃዩ እየታፈኑና እየታሰሩብኝ ነው ሲል ከሷል። የፓርቲው ሊቀመንበር ዶክተር ደጀን መዝገብ በትግራይ ክልል ሰላማዊ ፖለቲካዊ ትግል ማድረግ አስቸጋሪ ሆኗል ሲሉም ተናግረዋል። በትግራይ በተቃዋሚነት የሚንቀሳቀሰው የትግራይ ነጻነት ፓርቲ በመግለጫው እንዳስታወቀው በክልሉ ሰላማዊ ፖለቲካዊ ትግል ማድረግ ከባድና የህይወት ዋጋ የሚያስከፍል ሆኗል ሲል አስታውቋል። የፓርቲው ሊቀመንበር እንደሚሉት ከሆነ በተለይም ከቅርብ ጊዜ ወዲህ በትግራይ ክልል በከፍተኛ ደረጃ የተንሰራፋው ህገወጥ የማዕድናት ምዝበራን የተቃወሙ በሰሜን ምዕራብ ዞን ያሉ የፓርቲው አባላትና አመራሮች ግድያ፣ ድብደባ፣ እስራትና እንግልት እየደረሰባቸው መሆኑን የገለጹ ሲሆን አንድ የፓርቲው አባል በታጣቂዎች ታፍኖ ከተወሰደ በኋላ መገደሉን እንዲሁም ሌሎች 16 የፓርቲው አባላትና አመራሮች እስርና እንግልት እንደደረሰባቸው ገልጸዋል። ስልጣን ዘለ ኃይሊ ንምዝራቡ ዘሰክፍ ነውራም ተግባራት በስልጣን ላይ ያለው ኃይል ለመናገር የሚያስነውሩ ግፍ በአባላቶቻችንና አመራሮቻችን ላይ እየፈጸመ ነው። በተለይም በሰሜን ምዕራብ ዞን ይህ አከባቢ ነጻ ግዛታችን ነው በማለት የትግራይ ነጻነት ፓርቲ እዚህ አከባቢ መንቀሳቀስ የለበትም እየተባለ ፓርቲያችን የብልጽግና ተላላኪ ነው የሚል ውሸት እየተለጠፈ አባላቶቻችንና አመራሮቻችን ብቻ ሳይሆኑ ቤተሰቦቻቸውም ጭምር ከባድ ህይወት እያሳለፉ ነው። ዘይኮነ ስድርኦም ውን ከቢድ ዝበሃል ህይወት ከሐልፉ ይግደደሉ። ህይወቱ ካለፈው የትግራይ ነጻነት ፓርቲ አባል በተጨማሪ ከፍተኛ የአካል ጉዳት የደረሰባቸው ሌሎች መኖራቸው የተገለጸ ሲሆን ጥቃቱ እየከፋ የመጣው ደግሞ ከህውሃት ጉባኤ በኋላ ባሉት ጊዜያት መሆኑን ሊቀመንበሩ ጠቁመዋል። በትግራይ ሰላማዊ ፖለቲካ ትግል ማድረግ ከመቼውም ጊዜ በላይ ፈታኝ የሆነበት ሁኔታ እንዳለ የገለጹት የፓርቲው ሊቀመንበር ዶክተር ደጀን መዝገብ የክልሉ አስተዳደር በትግራይ ያሉ ዘርፈ ብዙ ችግሮችን ለመፍታት ከመስራት ይልቅ ተቃዋሚ ፓርቲ ችን ማሳደድ ላይ ተጠምዷል ሲሉ አክለዋል። መስራት ካለባቸው ለምን የተፈናቀሉ ህዝቦችን ለመመለስ አይሰሩም በማለትም ፍጹም ሰላማዊ ፖለቲካዊ ህጋዊ ቃል ሲና ሊገብር ዘለና ፍጹም ሰላማዊ የፖለቲካ ትግል ነው ያደረግን ያለ ነው። መስራት ካለባቸው ለምን የተፈናቀሉ ህዝባችንን ለመመለስ አንሰራም? ስርዓት ለማስተካከል ለምን አንሰራም? ከዚህ ይልቅ መንግስት ለማቋቋም ለምን አንሰራም? እየተጋፋን ነው። መጨረሻው ምን እንደሚሆን አናውቅም። ንድፋ አለና መወዳቱ እንታይ ከሆነ እንፈልጣ። የትግራይ ነጻነት ፓርቲ ይህ በአመራሮቼና በአባላቶቼ ላይ እየደረሰ ነው ያለውን በደል እንደማይታገስና ለህግ እንደሚያቀርብም ገልጿል። ከዚው የፓርቲው ክስ ጋር ተያይዞ ይህ ዜና እስከተጠናቀረበት ጊዜ ድረስ ከትግራይ ክልል ጊዜያዊ አስተዳደር የተሰጠ ምላሽ የለም። ኮች በሶማሊያ መቃዱሾ ውስጥ ካፌ ላይ በደረሰ ያጥፍቶ ጠፊ ጥቃት 7 ሰዎች መገደላቸው ተገለጸ። በጥቃቱ ህይወታቸው ካጡት በተጨማሪ 6 ሰዎች ላይ ጉዳት መድረሱ ፖሊስ አሳውቋል። ለደረሰው ጥቃት አልሸባብ ኃላፊነት ወስዷል ነው የተባለው። እንደ ፖሊስ ገለጻ ጥቃቱ ሲፈጸም በስፍራው ከነበሩትና ህይወታቸው ካጡ መካከል ፖሊሶች፣ መኮንኖች፣ ሲቪሎች ይገኙበታል። ፍንዳታው የተከሰተው የአካባቢው ነዋሪዎች ለረፍት ጊዜ በሚያሳልፏቸው ዛፎች ስር ነው ሲል የሀገሪቱ ፖሊስ ባወጣው መግለጫ አሳውቋል። ከአልቃይዳ ጋር ግንኙነት ያለው አልሸባብ ለጥቃቱ ኃላፊነቱ መውሰዱ አልጀዚራ በዘገባው አስፍሯል። ቡድኑ በሶማሊያ ላይ ቀጣይነት ያለው ጥቃት የጀመረው የሶማሊያ መንግስት ለመጣል ሲሆን የሚያደርገው ተደጋጋሚ ወታደራዊ ጥቃት የመንግስት ተቋማት ላይ ያነጣጠረ መሆኑ ዘገባ መላክቷል። ባለፈው ነሐሴ ወር መቃዲሾ ውስጥ በብዛት ህዝብ በሚሰበሰብበት የባህር ዳርቻ ላይ በተፈጸመው ጥቃት ከ33 በላይ መገደላቸው ዘገባው አውስቷል። በመሆኑም የሶማሊያ መንግስት በስልጣን ላይ ለመቆየት የውጭ ሀገራት ወታደሮችን ድጋፍ በከፍተኛ ሁኔታ ይፈልጋል ተብሏል። እንዲሁም ሶማሊያ በአፍሪካ ህብረት ኃይልና በአሜሪካ በሚደገፍ ዘመቻ አልሸባብን መዋጋት ከአካባቢው የታጠቀ ኃይሎች ጋር በትብብር እየሰራች ትገኛለች። እስራኤል በሰሜን ጋዛ በሚገኝ የስደተኞች ካምፕ ላይ
بفلسه مچوتکات ها اندسیت وچ چمرو بیان سلاساس وچ مموتاچو ی حماس استادر بالست اناستا وکم ی اسرائیل وتادروچ برکاتا فلسط امیاویان سدتنیوچ یمیروربتن کامپ لسامنتات کبابا وست مادرگاچو تگلچوال بزی سامنت ی حماس مری یحیا سینوار مگدل تورنوتو لیابق ایمیچلبت اند اند بوتاوش لای تسفا بیفترم ی بودونو مکتل مری گن حماس یمیتناکربت بتورنت بچانو بلوال የሰሞኑ ጥረት ተከትሎ የአሜሪካው ፕሬዝዳንት ጆን ባይደን እስራኤል ከኢዝቦላ ታጣቂዎች በመተዋጋበት በሊባኖስ ውስጥ የተኩሳቁም ለማድረግ እድል አለ ሲል ገልጸዋል። ነገር ግን በጋዛ ውስጥ ያለ የውጊያ አውድ ሁኔታውን የበለጠ ከባድ አድርጎታል ማለታቸው ቢቢሲ ዘግቧል። ባይደን ይህንን ያሉት ከጀርመን ፈረንሳይና የእንግሊዝ መሪዎች ጋር ባደረጉት ውይይት ነው። የኢራን ከፍተኛ መሪ አያቶላ አሊ ከመይኔይ አዲሱ የሐማስ መሪ ሲንዋር ሞት ተከትሎ በሰጡት መግለጫ ሐማስ በህይወት ስኮዲያኛው ይኖራል ሲሉ ተደምጧል። በመጨረሻም የተባበሩት አረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን በመጪው ሳምንት ሰኞ በሩሲያ ጉብኝት ሊያደርጉ መሆኑ ተሰምቷል። ፕሬዝዳንቱ በጉብኝታቸው ቀጣይ ቀን ከመጀመሪያው የብሬክስ አባል ሀገራት ጉባኤ በፊት በሩሲያ ጉብኝት እንደሚያደርጉና ከፕሬዝዳንት ብላድሚር ፑቲን ጋር እንደሚመክሩ ተነግሯል። ከፑቲን ጋር በሚኖራቸው ውይይትም በሁለትዮሽ ግንኙነት፣ የንግድ ኢንቨስትመንት፣ በኢነርጂና በሌሎች የጋራ ጉዳዮች ላይ እንደሚነጋገሩ ይጠበቃል። ከዚህም ባለፈ በቅርቡ የብሬክስ አባል ሀገራት ስብሰባን ከተከላከሉት ሀገራት መካከል አንዷ የሆነችው ዩኤኤ በ16ኛው የአበል ሀገራት ላይ ለመጀመሪያ ጊዜ በመሪው አማካይነት የምትሳተፍም ይሆናል። ብሪክ በሚባል ሲያሜ ቻይና፣ ህንድ፣ ሩሲያና ብራዚል ይዞ የተመሰረተው ስብሰባ የመጀመሪያ የመሪዎቹ ጉባኤ ሰኔ ወር 2009 ሩሲያ አስተናግዳ ነበር። በ2011 ደው አፍሪካን መቀላቀል ተከትሎ ሲያሜ ወደ ብሬክስ የቀየረ ሲሆን በዚህም እስከ 2023 ድረስ አምስት አባላት የዓለማችን 40 በመቶ ህዝብና ከ30 በመቶ በላይ ኢኮኖሚን የሚያንቀሳቅሱ ናቸው። በ2023 በደው አፍሪካ ጆሃንስበርግ በተካሄደው 15ኛው የአባላት ሀገራት ጉባኤ ላይ አዳዲስ አባላቶች ለመቀበል ውሳኔ ማሳለፉ ይታወሳል። በዚህ ጉባኤ ላይ ጥምረቱን ለመቀላቀል ጥያቄ ካቀረቡት ሀገራት መካከል ኢትዮጵያ፣ ግብጽ፣ አርጀንቲና፣ የተባበሩት አረብ ኤምሬትስና ሳውዲ አረቢያና ኢራን ተቀባይነት አግኝቷል። የሩሲያው ፕሬዝዳንት ቭላድሚር ፑቲን የብሬክስ ስብሰባ በአንጻራዊነት ፈጣን እድገት ካስመዘገቡት ምዕራባውያን ጋር ሲነጻጸር በመጪው አመታት የዓለም አብዛኛው ኢኮኖሚ እድገት የሚያመነጭ እንደሆነ ተነግሯል። በተጨማሪም የአባል ሀገራቱ ኢኮኖሚያዊ እድገት ከጊዜ ወደ ጊዜ እያደገ መምጣቱ በውጫዊ ተጽዕኖና ጣልቃ ገብነት ጥገኛ የማይሆን የኢኮኖሚ ሉዓላዊነት የሚኖረው ስርዓትን ለመገንባት ያግዛል ነው የተባለው። የተወደዳችሁ ወደ ተመልካቾቻችን የምሽት ሁለት ሰዓት ዜናዎችን ያቀረብኩላችሁ ሆኔ ሰለሞን ንጉስ ነበርኩ። ጤና ይስጥልኝ።